የኢትዮጵያ ፌዴራል መንግስት ኦኔክሽን እያለ ከምጠራው የኦሮሞ ነጻነት ሰራዊት ጋር በታንዛኒያ ዳረ ሰላም በሁለት ዙር ያካሄደው ድርድር ያለ ስምምነት እንደተጠናቀቀ የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደንነት አማካሪ አምባሳደር ሬድዋን ሁሴን ትላንት ማክሰኞ ማምሻውን በኤክስ የቀድሞ ትዊተር የማህበራዊ ትስስር ገጻቸው አስታውቋል በዚሁ የማህበራዊ ድረገጽ የድርድሩን ስምምነት መጠናቀቅ ያስታወቀው የኦሮሞ ነጻነት ሰራዊት በበኩሉ በንግግሩ ላይ ከፍተኛ አመራሩን እንዳሳተፈ ጠቅሶ ይህም ለኦሮሞ ህዝብና ለመላው የሀገሪቱ ህዝቦች የተለየ እውነታን በመጠቀም እንደነበር ገልጸዋል በአንጻሩ የኢትዮጵያ መንግስት ግን የማይፈቱ ለሚመስሉ የሀገሪቱ የጸጥታና የፖለቲካ ችግሮችን መፍትሄ ከመፈለግ ይልቅ ከሰራዊቱ አመራሮች ጋር ትብብር የመፍጠር ፍላጎት ብቻ ማሳየቱን አንስተው ለድርድሩ አለመሳካት ተጠያቂ አድርጎታል ላለፉት አምስት አመታት የተካሄደውን ደማፋሳሽ ማንነት ተኮር ጭፍጨፋ ለማስቆም በሚል ለሁለተኛ ጊዜ የተካሄደው የታንዛኒያው ድርድር እንዳይሳካ እንቅፋት በመፈጠር ሁለቱም ወገኖች እርስ በርስ ተካሰዋል ጋድ ዋና ጸሐፊ ወርቅኔ ገበዮ ለኢትዮጵያ ህዝብ ጥቅም ስባን ሁለቱም ወገኖች ለሰላሙ ሂደት ያሳዩትን ቁርጠኝነት እንዲቀጥሉ መማጸናቸውን የጠቀሰው የኢጋድ መግለጫ ሁለቱም ወገኖች ችግሮችን ለመፍታት አዲስ ዙር ንግግሮች ይጀምራሉ የሚል ተስፋ እንዳላቸው አመልክተዋል ኢጋድ በሁኔታው ላይ መስራቱን ይቀጥላል ሁለቱም ወገኖች ልዩነቱን በሰላማዊ መንገድ ለመቅረፍ የሚያደርጉትን ጥረት የማቋረጥ ድጋፍ ለመስጠት ዝግጁ ነው ብለዋል መግለጫውም ግጭት ካለባቸው የኦሮሚያ ክልል ምዕራባዊ አካባቢዎች አንዱ በሆነው ቀለም ለጋዞን ነዋሪ የሆኑት አቶ ጉዲናፋ ድርድሩ ያለ ውጤት መጠናቀቁ እንዳሳዘናቸው ተናግረዋል አልተሰማም ድርድሩን በጉጉትና በተስፋ ስንጠብቅ ነበር አሁንም ተስፋ አንቆርጥም መንግስት ሆነ ታጣቂው ቡድን ችግሮቻችን ይረዳሉ ብለን እናስባለን በግጭቱ ምክንያት ስንት ሰው እንዳጣን የወደመውን ንብረትና የተፈናቀሉ ነዋሪዎችን ቤቱ ቁጠራቸው እልቅቱና የንጹሃን ሰቆቃን እንዲያበቃ ሁለቱም ወገኖች ለሶስተኛ ጊዜ ተገናኝተው እንድነጋገሩ ይጠይቃሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድ ውሃን ሁሴን ድርድሩ ያልተሳካው የኦሮሞ ነጻነት ሰራዊት ተደራዳሪዎች በተከተሉት አደናቃፊ አካሄድና ተጨባጭ ያልሆነ ጥያቄ በማቅረባቸው ምክንያት እንደሆነ ጠቅሰው ወንጅለዋል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ የኦሮሞ ነጻነት ሰራዊት መንግስት አዝሎ መንግስት ያደርገኝ ከሚል የዘለለ የድርድር ነጥብ ማምጣት አልቻልም በማለት ተችተዋል የኦሮሞ ነጻነት ሰራዊት በበኩሉ ታሪካዊ ስል የገለጸው አጋጣሚ የኢትዮጵያ መንግስት አካሄዱን ሊቀይር ባለመቻሉ ምክንያት ማምለጡን ነው የጠቀሰው የመንግስት ፍላጎት የሀገሪቱ ፖለቲካዊ ፈተናዎች መነሻ የሆነውን መሰረታዊ ችግሮች ለመፍታት ከመጀመር ይልቅ የኦሮሞ ነጻነት ሰራዊትን አመራር ወደ ራሱ መዋቅር በማስገባት መዋጥ ላይ ብቻ ማተኮሩን በመግለጽ ተችተዋል ያልተስማሙባቸው ነጥቦች ና የመደራደሪያ ነጥቦች ምን እንደሆኑ ሁለቱም ተደራዳሪ ወገኖች በዝርዝር አልገለጹም የሰሜን ሸዋ ነዋሪ የሆኑት አቶ ፈይሳ ከፈኒ ድርድሩ ያለ ውጤት መጠናቀቅ የሰሙበት መግለጫ እንዳሳዘናቸው ተናግረዋል በሁለተኛው ዙር ድርድር ልዩነቱም አንድ ውጥት ላይ ደርሶ ወደ መደበኛ ህይወታችን እንመለሳለን ብለን ነበርም ሆኖም የሰማነው መግለጫ አስደንግጦናል ችግሩም እንዳይባባ እንሰጋለን። መንግስትም የህዝብን ችግር መገንዘብ አለበት ታጣቂውም የሚታገለው ለህዝብ ነው ካልም በፍጥነት ሶስተኛ ዙር ድርድር ማድረግ አለባቸው በእነርሱ ግጭት መሃል እኛ የተሰቃየን እንዳለ ልሰማቸው ይገባል የጉጂ ዞኑ ወደራ ወረዳ ነዋሪ እንደሆኑ የጠቀሙት አቶ ገልገሎ ሀላኬ መንግስትና ታጣቂው ቡድን ለህዝብ ሰላምና ደህንነት ቅድሚያ ሰጥተው ጊዜ ሳይፈጁ ሶስተኛ ዙር ድርድር እንዲጀምሩ አበክረው ጠይቀዋል ህዝቡ አሁንም ሰርቶ መኖር አልቻለም ከተማ ያለው ወደ ገጠር መሄድ አልቻለም ገጠር ያለውም ወደ ከተማ መምጣት አልቻለም ወደ ገጠር ስንሄድ ታጣቂዎቹ ለመንግስት ልትሰልሉ ነው የመጣችሁት ይሉናል ወደ ከተማ የሚገቡት ደግሞ የኦሮሞ ነጻነት ሰራዊት አባል ናቸው ተብሎ ይያዛሉ በጣም አዋኪ ሁኔታ ውስጥ ነው ያለ ነው ሳይሰጠው ሶስተኛ ዙር ድርድር እንድጀመር እንጠይቃለን። አለበለዚያ የህዝቡ ይጠፋንታም አሳሳቢ ነው የጠቅላይ ሚኒስትር አብይ አህመድ መንግስትና የኦሮሞ ነጻነት ሰራዊት ተወካዮች የመጀመሪያ ዙር ንግግራቸውን ባለፈው አመት ማዚያወር ወር ታንዛኒያ ላይ አድርገው ነበር ለአሜሪካ ድምፅ ፀሀይ ዳምጠው ከአዲስ አበባ